Und dann hatte das eine Art Vorbild, und dann Hasu Amrak, Amen, Kura Baratin, in Kabuay, das ist der Senamu, wo er heute an Akabariu, Akadasukat, in meiner Astadale, diese Tandakte Astadali, Kura Baratin. Ağustos
ገባ። ሲገባ በዛ በምኩራብ ውስጥ እጁ የሰለለ ወይም ደግሞ ሽባ የሆነ አካል ጉዳተኛ ማለት ነው በአዳራሽ ውስጥ ቁጭ ብሏል። አምላካችን አየው፣ ተመለከተው። አይሁዶች ደግሞ ዙሪያውን ከበው አተኩሮ ይመለከታሉ። ለምንድን ነው የሚመለከቱ? ለመክሰል። አንዳንድ ሰዎች ቆሉ ይልገል ነው ሲጨሩኛል። ሁሌ ያለ ነገር የማይፈልጉ ሰዎች አሉ። አገጥሟቸው ያሉ ሁሌ ነገር ሲቆፍሩኛል። ለሊቱ ሁሉ ጓደኛቸው ወዳጃቸው ለመክሰል ሁሌ ጉድጓድ ሲቆፍሩ የሚውሉ የሚያሉ ታፈርሁ ዛሬ ማለት እንደው በመስሪያ ቤት ተገጠማል። አይቀማችሁ እንዲህ ያለ አይቀማችሁ። እንደው እስከመጨረሻ በቤተ ክርስቲያን ይሆን በዓለምም ይሆን በመስሪያ ቤት በተለያዩ ቦታ ልክ ነገር ሲቆፍሩ እንደምን በመላቅ እንደው እንዴት ሊያዙ በማለት ነገር ሲቆፍሩ የሚያዱ ሰዎች አሉ። ነገር ሲቆፍሩ ነገር ሲፈልጉ ይሆ
አናወጣም ይላል። አናወጣም እንደይል ገንዘብ እናወጣለን የሚሉ ደግሞ ስጋ ምናምን ይሻውታል። አቤት ሰንበት ሰንበት ይሻው። አሁን እንደዚህ ሰዎች በጉን ቢያውቁ ምን ይሆኑ? ሰንበት ሊሽሩ ካላወቁ ደግሞ ገንዘብ ላይ ገንዘብ ሊያጡ ገንዘብ አላጡ። አይ አናወጣውም ብሎ ለአማኞች ቢናገሩ እንኳን አምላካችን ኢየሱስ ክርስቶስ ከነሱ መካከል አናወጣውም ካለው መካከል ደግሞ በታምራቱ ጉድጓድ ውስጥ ያስገባላቸው ይችላል። ለኛ ደግሞ ምክንያቱም ለሰው የማይቻል ለማይቻል ለእግዚአብሔር ይቻል። አይ ከእናንተ መካከል በጉ በጉድጓድ ውስጥ ይገባ ማውጣት ይችላል አይችልም ስላቸው ምን አሉ? አይ በጋችንማ ጉድጓድ ውስጥ ገብቶ እንዴት ዝም እንላለን? እናወጣለን እንጂ ማንም ዝም አይልም አሉ። እንግዲህስ አላችሁ እናንተ መለሳችሁ። ከሰውና ከበጌቱ ይወጣል አለ። አሁን ምን አላችሁ? ከሰውና እስኪ ንገሩኝና ማን ይበልጣል? ሰው። አቤት ከሰውና ከበግ ማን ይበልጣል? ሰው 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 ይበልጣል። እነሱ ግን በግ ከማን አስበለጡ? አቤት ከሰው ነው አስበለጡ። አይ በጋችንማ ጉድጓድ ውስጥ ገብቶ ዝም ማለት አንችልም እናወጣዋለን። ስለዚህ ሌላስማ አንሰራ ይህንን እናደርጋለን ነው ስሙ አለ። ከሰው ልጅ እኮ ከበግ እኮ የሰው ልጅ ሰው ይበልጣል። በስላሴ አርያና አምሳል የተፈጠረው ሰው ይበልጣል። እናንተ ግን አላስተዋላችሁ። ዳሩ ግን አላችሁ በሰንበት መልካም መስራት ተፈቅሯል አላችሁ። በሰንበት ምን መስራት ተፈቅሯል? መልካም መስራት። አቤት በሰንበት መልካም መስራት ተፈቅዷል። በሰንበት ምን አይነት መልካም ነገር ነው የተፈቀደ? ወደ ቤተ እግዚአብሔር መሄድ፣ የታመመ መጠየቅ፣ ያዘነ መጠየቅ፣ ማጽናናት፣ የወለደ አራስን መጠየቅ፣ የታሰረ ሄዶ አይዞ ማለት፣ ይህ ሁሉ ምን ተብሏል? በሰንበት አቤት ተፈቅዷል። ጸብ ክርክርስ በሰንበት አቤት አልተፈቀደም። ብሔራዊ በዓል አሁን አሜሪካ የምታከብረው የራሷ የፕሬዚዳንት ቀን ትላለች፣ የነፃነት ብዙ ቀን አላት። ሁሉም ሀገሮች ይዘዛል። ሰንበት ሰንበት ግን ኢንተርናሽናል በዓል በሁሉም ሀገር ብትሄዱ ሰንበት ምን ይባላል? ምን ይባላል? የእረፍት ቀን ነው፣ ይከበራል። ይኸውም ደግሞ ክርስቶስ የተጸነሰባት ሰንበት ነው። ትንሣኤው ብርሃነ ትንሣኤውን የገለጸው ምን ቀን ነው? በሰንበት ነው። ፍጥረታት የጀመሩ መቼ ነው? እሁድ በሰንበት ነው። ዳግም የሚመጣው ክርስቶስ መቼ ነው? አቤት በሰንበት ነው። ስለዚህ ሰንበት ከበዓላት ሁሉ ትበልጣለች። ሰንበት ከማን ትበልጣለች? ከበዓላት ሁሉ ሰንበትን ከሚሽሉ ግን ውሾች ይሻላሉ። በዛሬ ያለ ሰንበት ይህ ስሞ ከለባት ነው። ስለዚህ ሰንበት የተከበረች እለት ነው። ደግሞ መልካም በመስራት ምን በማለት ነው? መልካም በመስራት በቤተ እግዚአብሔር ተገኝተን ቃሉን በመስማትና ቅዳሴውን በማስቀደስ በጎ ነገር በመስራት ሰንበትን ምን እንላለን? አቤት እናከብራለን። ሰንበት እናከብራለን። የምናከብሩ አንዶች ግን ሰንበትን አያከብሩ። ተመልከቱ፣ ሰንበት እናከብራለን ይላል ግን አያከብሩ። ያከብራል በምን ሽረውታል? በምን ይሻሉ? በክፋት ሽረውታል፣ በተንኮል ሽረውታል። ነገር ግን ሰንበት እኛ የምናከብራት በምንድን ነው? በመልካም ስራ። አቤት በመልካም ስራ። በመልካም ስራ። እውነት ታከብራለች? በመልካም ስራ ንገሩ፣ እውነት ንገሩ። በመልካም ስራ ትታከቡ አለት ሆነ ድግናት በመልካም እያከበረ ነው። አንዳንድ ቤተክርስቲያን በዕለተ ሰንበት ሁሉ ጠብቆ ለነገር የሚመጡ ሰዎች አሉ። ይሉ ማለት ነው በየቤተክርስቲያኑ ብትሄዱ
ክብር ትመጣለናል ነው ምን ክብር ትመጣለናል ያ በመሬትን የሚመጣ የለም ወይ ዘው የተመቀሱ ነው እንዴ ምን እንደሆነ ታውቃለህ ስራቹ ይሄው ሰው ይስራ ካይናት በቤት መቅደስ መስአል ማለት ይሄው ይስራ ሄሮድስ ምን አውቃ ዘካርያስ በቤት መቅደስ ምን አለ ባለማችን ቢታረድ ማለት ነው አባቶች ስለዚህ ሄሮድስ ሰው ያስራ አንተ ሰንበት ለምንድን ነው ምን ሰው የተፈቀደ ምንድነው ሰንበት የተፈቀደ መልካም ሰው መልካም ስራ ለምትሰራበት እንጂ ክፉ ስራ ለምትሰራበት አይደለም። መልካም ስራ ቃሉን የምንሰማበት ከቃሉ ጋር የምንገናኝበት ከእግዚአብሔር ጋር የነበረውን ሳምንት ሙሉ የነበረውን ያስጨነቀንን ጭንቀት ሁሉ የምናራግፍበት የጭንቀታችን የችግራችን ቀን ቀጣውን ሰንበት ሰሞን ደግሞ ስራችን እንዲባርክልን እግዚአብሔር የምንጠይቅበት ቀን ምን የምንልበት ቀን ስራችንን ባርክልን ቀሪው ዘመን ከሰኞ እስከ ዓርብ ያሉትን እኛ የምንገናኘው በዕለተ ሰንበት። አሁን እንደው ወገኖች አይሁዶች ከሰኞ እስከ ዓርብ ክርስቶስ የሚሰራው ተአምር ነው። በእሁድ ቀን መጥተው ግን ነገሩን እሁድ ሰንበት ነገር ይፈልጋል። ዛሬ ባሉ ሳምንቱ ሙሉ ስመለስ ባክ ሁሉና ጊዜያት እሁድን እዚያ አይምሯቸውን አሳርፎ ስራ ምንም ማግኘት እንዲበለ ተተው ይህ እግዚአብሔር መጥተው የሚበጠብጡ ሰዎች እናንተ ማለት እናንተ ንጹሐን ነው እግዚአብሔር በዙሪያ ያስናል። አሜን ብሎ አሜን አሜን። ዝም ስትሉ ጊዜ እኮ ደነገጥኩኝ። እኛ ዝም አንልም የሚቀጥለው እንደትለው ጊዜ ምን ማለት ነው እግዚአብሔር ከዚህ ሰው ሰላም ያስፈልጋል። እግዚአብሔር ሰላም ያድል አሜን። ፍቅር ያስፈልጋል። አገራት ዓለማችን የተጠማችሁ ሀብት አይደለም የተቸገረው ሀብት ሰርቶ ይገኝ ሰላም የሚያስፈልግ ሰላምን እግዚአብሔር ያድለ እግዚአብሔር ሰላምን ያስዳል። እውነት በጣም ደስ ብሎኛል። ትምህርቴን ዞነ አበቃለሁ። ስለነበረ እግዚአብሔር በሰንበት መልካም መስራት ተፈቅሯል እንዳለ እኛ መልካም ሰራን ሰርተን እንድንኖር እግዚአብሔር ይርዳል። ያስተማረን የመከረን አምላካችን እግዚአብሔር ክብር ምስጋና ይግባው። አሜን። ስለ ቃሉ እግዚአብሔር ስም የተመሰገነ። በየመስዋዕት ለእግዚአብሔር ጓደ ምስጋና አመሰግናችኋለሁ። እግዚአብሔር በእውነት ደስ ይላል። ትናንትና ደግሞ ቆይታችሁ ሌላ ጋር ቤተክርስቲያን ቅድሚቃ ጉባኤ ሲናገሩ ዛሬ ቀዝቀዝ ብሏል አሉ። ልክ ነው። እኔ የዘበረውን ስለማላት ነው የሰማሁት። ግን እንዲላ ቦታ በዓል ከተከበረ ማለትችው እንዳስቦት የምንዝጋቢ ብዙዎች አሉ። እውነት ነግራቸው። እናንተ ግን ቤተክርስቲያን መታችሁ በጣም ይህንን ቅዳሴ ያስቀደሳችሁ ትምህርተ ወንጌል በመስማታችሁ ትልቅ በረከት ነው ያላችሁ። እግዚአብሔር ይባርካችሁ። ህፃናቱ ራሱ አንደበታቸው ቃል እግዚአብሔር የሚገርም ነገር ይህ ሁሉ እናቱ በጣም መሪያችሁ ካህናቱ ረችሁ በጣም ጎበዝ ናቸው። ው የአቡነ ጎርጎሪዎች ናቸው ማለት ነው። የታላቁ አባታችን የአቡነ ጎርጎሪ ምን እንደሆነ የእሳቸውን እጅ የሚያስተሰሰ ያው ሰላም አለ እና የእሳቸው በረከት አይል አባታችን የታላቁ የአቡነ ጎርጎሪዎስ እና እግዚአብሔር አምላክ ቤተክርስቲያናችሁን ያስፋላችሁ፣ ህዝባችሁን ይጠብቅላችሁ። ዲያቆናቱ በእውነት በጣም ሊቃውንቶች ናቸው። እግዚአብሔር ይባርካቸው። ትልቅ ደረጃ ያነሳሉ። ያደርስላችሁ እና እንግዲህ የከሌ ልጅ ነው ከሌ ቆ የዲያቆን የከሌ ልጅ ነው አንል አይደለም። ዲያቆን ያንቴማን ልጅ ናቸው እያቸዋሉ የሁላችን የሁላችን ልጆች ናቸው እና ነገ ደግሞ ትምህርታቸውን ጨርሰው ተመርቀው ለወግ ለማይረግ እንዲበቁ ያርግልን እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።